ሰላም የተወደዳችሁ የእግዚአብሔር ቤተሰቦች በእያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ አንድን የእግዚአብሔርን ቃል ከእናንተ ጋር ለመከፋፈል ነው ወደ እናንተ የመጣሁት። ይሄ የእግዚአብሔር ቃል በተለይ አሁን ባለንበት ጊዜ ለምድራችን ለኢትዮጵያ በጣም አስፈላጊ ነው ብያምናለሁ። ይህንን የእግዚአብሔርን ቃል ወስደን በመከፋፈል ትክክለኛ ምላሽ ብዙዎቻችን መፍትሄ የምንፈልገው ከተለያዩ አካላት ነው፣ ከባለስልጣናት ነው። ግን የእግዚአብሔር ቃል የሚለንም በመስማት ወደ እግዚአብሔር በመጠጋት ምላሽ ልናገኝ እንደምንችል አምናለሁ። እንደ ክርስቲያን የሁሉ ባለስልጣን፣ የሁሉ ጌታ፣ የሁሉ የበላይ እግዚአብሔር እንደሆነ ስለማምን በዚህ ጊዜ ላለችው ለምድራችን ወይም እየተፈጠረ እየተደረገ ላለው ነገር ይሄ ቃል ትክክለኛ ምላሽን ይዞልን ይመጣል። ስለዚህ ያለውን ነባራዊ ሁኔታ ብቻ የምንረዳበት ብቻ ሳይሆን ከዚህ በኋላ እንደ ሕዝብ እንደ ሀገር ኢትዮጵያ ምን ማድረግ አለባት ወደሚለው ምልካቴ ነው የምንሄደው። ያንን ነገር አመላክቼ ጨርሳለሁ። ብዙ ደቂቃ ለመውሰድ አልፈልግም። እየገባችሁ ያላችሁ ሰዎች እግዚአብሔር አምላክ ይባርካችሁ። በተለይ ለምድራችን ኢትዮጵያ የምድሬ ጉዳይ ግድ ይለናል የምንል ሰዎች በሙሉ ይህንን የእግዚአብሔር ቃል ምክር ሼር እንድናደርግ በእግዚአብሔር ፍቅር ጠይቃችኋለሁ። መነሻ ሀሳቤን የማደርገው በትንቢተ ሆሴ ምዕራፍ 4 ላይ ያለ ቃል ነው። እሱን ነው ተንትኜ ለመመልከት የምፈልገው። እንግዲህ እግዚአብሔር በዚህ ነገር ውስጥ እንደሚያስተምረን እኔ ምንም ጥርጥር የለኝም። ለምድራችን ለኢትዮጵያ አሁን እየሆነ ያለውን ነገር ትላንትና ጫፍጫፉን ነክቼ ነበር። ትላንትና ባስተላለፍኩት መልእክቴ ላይ የአውሮፕላን መከስከስ፣ የህዝብ በህዝብ ላይ መነሳት፣ በስደት ምድር እንኳን ሳይቀር ኢኖሰንት የሆኑ የኢትዮጵያውያን ዜጎች ሞት ሲፈረድባቸው መመልከት፣ እንዲሁም በተለያየ በዓለም ዙሪያ የምንሰማቸው ነገሮች የክርስቶስ ኢየሱስን መምጣት የሚያመላክቱ እንደሆኑ ሆኖ ሳለ ነገር ግን አሁን ኢትዮጵያ ላይ እየተደረገ ያለው ይሄ ወደ ውድቀት መንደርደሪያ ወደ መጽሐፍ ቅዱስ ነው የሚናገረው። ትዕቢት ውድቀትን ትቀድማለች ይላል። አያችሁ፣ ትዕቢት ውድቀትን ትቀድማለች። እንደ ህዝብ ምን እናድርግ የሚለው ምክር ነው የምንወስደው እና ማስተዋል ባለብን አቅጣጫ ሁሉ እንድናስተውል እግዚአብሔር ሁላችንንም ይርዳል። የማያስተውል ህዝብ ይገለበጣል በሚል ርዕስ ነው ዛሬ የምንነጋገረው። የማያስተውል ህዝብ ምን ይላል? ይገለበጣል። ኦኬ፣ ይህንን ቃል ከሆሴ ምዕራፍ 4 ነው ተነስቼ የማካፍላችሁ። ትንቢተ ሆሴ ምዕራፍ 4 ቃሉ ቀጥታ የሚገኘው ቁጥር 14 ላይ ነው ያለው። ቁጥር 14 ላይ እንደዚህ ይላል፣ ወንዶችም ደግሞ ከጋለሞቶች ጋር ይጫወታሉና ከጋለሞቶቹም ጋር ይሰዋሉና፣ ሴቶች ልጆቻችሁ በገለሙቱ ጊዜ ሙሽሮቻችሁም ባመነዘሩ ጊዜ አልተቆጣችሁም። ምን አላላችሁም? አልቀጣቸውም። ማ? እግዚአብሔር። አሁን የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ይቅርታ ማስተዋል ያልቻሉትን ሰዎች እግዚአብሔር በነቢዩ ሆሴ አማካኝነት ይመጣና ይህንን ነገር አድርጋችሁ ዝም ስላችሁ ስላልቀጣችሁ እግዚአብሔር ይህንን ነገር ማስተዋል ስላልቻላችሁ የሚቀጥለውን ነገር አሳያችኋለሁ ነው የሚለው። እንግዲህ ወደ ላይ ከፍ ብላችሁ ስትመለከቱት እንደ ህዝብ የሚነገረው ይህንን ነገር ለአንድ ሀገር ነው የሚነገረው፣ ለኢትዮጵያ አይደለም። የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርትና ለተግሳጽ ልብንም ለማቅናት በመልካም መንገድ ላለው አካሄድ ይጠቅማል ተብሎ እንደተጻፈ ከዚህ የእግዚአብሔር ቃል ምክር ተመልክተን ወደ ሀገራችን ወስደን ወደ ኢትዮጵያ ወስደን እንደ ህዝብ ልንሆን የሚገባውን ነገር ነው የምንነጋገረው። እንግዲህ እግዚአብሔር ሊቀጡ በሚገባቸው ነገር ላይ እጅ በእጅ የሚያደርጉት ክፋትና እርክሰት እጅግ መራራና አስከፊ ሆኖ ሳለ ምህረትን ሲያደርግላቸው፣ ቀን ሲጨምርላቸው እነሱ ምናር ስላልቀጣቸው ምን ይላል የሚቀጥለው ቃል? የማያስተውል ህዝብ ይገለበጣል ይላል። ይሄ የሚያወራው ስለ ህዝብ ነው። በመጀመሪያ ደረጃ እንግዲህ ላስቀምጥላችሁ፣ ሶስት ነጥቦች ነው የምንመለከተው። ዋና ርዕሴ የማያስተውል ህዝብ ይገለበጣል የሚል ነው። አንደኛ የማያስተውል የሚለውን ነገር ለመመልከት ሞክራለሁ። ሁለተኛ ህዝብ የሚለውን ነገር ለማየት ሞክራለሁ። ሶስተኛ ይገለበጣል የሚለውን ነገር ነው ማየው። እንግዲህ ይህን ነገር ነው ተንትኔ በዚህ ቪዲዮ የማስቀምጠው። እግዚአብሔር በረዳኝ መጠን የተማርኩትን ነገር ለእናንተ በቅንነት አደርሳለሁ። የማያስተውል ብሎ ሲል መጽሐፍ ቅዱስ አንደርስታንድ የማያደርግ ምን ለምን እየሆነ እንዳለ የማይገባው ማለት ነው። ወገኖቼ እንደ ሰው ከእንስሳ የምንለየው በመረዳታችን ነው፣ በማስተዋላችን ነው።
ሰው አንድን ነገር የሚረዳበት ነገር አለ። እንስሳ ምናልባት በመተሻሸት በመተያየትና በተለያየ አይነት ነገር ነገሮችን ሊረዳ ይችላል። ሰው ግን እግዚአብሔር የፈጠረለት ሕሊና ነገሮችን የሚያገናዝብበት እንደሆነ ሁላችንም እናውቃለን። ይሄ ለባለ አእምሮ ሰው ሁሉ በእግዚአብሔር መልክና ምሳሌ የተፈጠረ በየትኛውም እምነት ውስጥ ላለ ሰው የሚመለከት ነው። ማስተዋል የሚባል ድንቅ ክህሎት እግዚአብሔር ከሌሎች ፍጥረታት በተለየ ለሰው ሰጥቶታል። ማስተዋል የምንችልበት ነገር አለ። ነገሮችን የምንረዳበት መረዳት አለ። እንዴት ነው እየተረዳን ያለ ነው? አያችሁ፣ ከሚታየው ነገር ተነስተን ኃጢአት አድርገን እጅ በእጅ ስላልተቀጣን፣ እግዚአብሔር ወዲያው ስላልቀጣን፣ ምሕረትን ስላደረገልን፣ ለንስሐ የሚሆን ቀን ስለተጨመረልን፣ እግዚአብሔር ከክፋታችን ጋር የተባበረ መስሎን የምንቀጥል ከሆነ ወገኖቼ ማስተዋላችን ተወስዷል። ስለ ማስተዋል እያወራን ከሆነ ህሊና ዋናውን ነገር የሚይዝ ነው። ማስተዋል የሚባለው ነገር እንግዲህ ሰው በአይኑ ያያል፣ በጆሮ ይሰማል፣ በአንደበቱ ይናገራል፣ ይበላል፣ የተለያየ ነገር ይሆናል። ነገር ግን ማስተዋል ብለን ካወራን አእምሮን ወይንም ህሊናን እንነካለን። ህሊና በሌለበት ማስተዋል የለም። አእምሮ በሌለበት ማስተዋል የለም። ስለ ማስተዋልና ስለ ህሊና መጽሐፍ ቅዱሳችን በተለያየ ቦታ ላይ ብዙ ነገር ያስተምረናል። አንደኛውን ነገር ብቻ መዝጄ ልናገር። በጎ ህሊና የሚባል በአዲስ ኪዳን የተጠቀሰ ለሁላችንም በጣም የሚያስማማን ነገር አለ። በጎ ህሊና፣ አንድን ነገር የምንረዳበት በጎ ህሊና፣ የእግዚአብሔርን ምሕረት የምንረዳበት፣ ወንድሞቻችንን የምንረዳበት በጎ ህሊና። ይህንን ነገር ሳነሳ ወገኖች፣ ህዝብ የሚለውን ነገር ስመጣበት በደንብ ትረዱታላችሁ። ማስተዋል ያስፈልገናል። መረዳት ያስፈልገናል። ማረዳት ካለብን፣ አንድን ነገር ግንዛቤ ውስጥ ማስገባት ካለብን የመጀመሪያው ሊጠየቅ የሚገባውና የሚችለው ነገር በጎ ህሊና የሚባል ነገር ነው። ነገሮችን ሁሉ እንዳየን የምንፈርድ ከሆነ፣ እንደሰማን የምንናገር ከሆነ፣ ያ ነገር ለምን ሆነ ብለን ግንዛቤን የማንወስድ ከሆነ፣ አንደርስታንድ የማናደርግ ከሆነ እንደነዚህ ህዝቦች ነው የምንሆነው። እግዚአብሔር ቀንን ሲጨምርላቸው ክፋትን እያደረጉ ነው። እንዴ እኔ ክፋትን እያደረግኩኝ ነው? መጽሐፍ ቅዱስ ሲናገር አንዱን ቁጥር ብቻ ነው ያነበብኩላችሁ። እናንተ ከፍ ብላችሁ ማንበብ ትችላላችሁ። ወንዶች ደግሞ ከጋለሞቶች ጋር ይጫወታሉና ከጋለሞቶቹም ጋር ይሰዋሉና፣ ሴቶች ልጆቻችሁ በገለሞቱ ጊዜ፣ ሙሽሮቻችሁን ባመነዘሩ ጊዜ አልቀጣቸውም። አለመቀጣት የእግዚአብሔር መተባበር አይደለም። በክፉ መንገዳችን እየሮጥን ስንሄድ የእግዚአብሔርን ምሕረት ማግኘት፣ ቀን መጨመር፣ የእግዚአብሔር ከእኛ ሀሳብ ጋር መስማማት ምልክት አይደለም። ይሄ ያለማስተዋል ወይንም ያለመረዳት ችግር ነው። መረዳት ይኖርብናል። ህሊና የሚባል የእግዚአብሔር ጠበቃ ለእያንዳንዳችን ተሰጥቶናል። ይሄ ህሊና ትክክል ባልሆነ መንገድ እየሄድን ምንም ቢሳካልን፣ ምንም ብንበላ፣ ምንም ቀን ቢጨመርልን ትክክል አይደለህም ብሎ ይወቅሰናል። ይሄ መንፈሳዊነትንም የሚጠይቅ አልነበረም። እነዚህ ሰዎች ግን መንፈሳውያን ሲባሉ የእግዚአብሔር ህዝቦች ናቸው። ህሊናም ሲባል ደግሞ ለእያንዳንዱ ሰው የተሰጠው ህሊና አላቸው፣ እንስሶች አሉ። ለዚህ ነው መጽሐፍ ቅዱስ ሲናገር በሌላ ስፍራ ላይ ክቡሩ ሰው እንደሚጠፋ እንስሳ ሆነ የሚለው። በአራት እግሩ ሄደ ሳይሆን አስተሳሰቡ ጨለመ፣ መረዳት አልቻለም የሚል ነው። ዛሬ መረዳታችን የተወሰደ ይመስላል። ሁላችንም እንዳየን የምንነዳ በአንድ ሰው ድምፅ የአንድን ሰው ሀሳብ ለመከወን ለጥፋት የምንነሳ ሆነን ስንታይ ያለማስተዋላችን ችግር በዛ ውስጥ ጎልቶ ይንጸባረቃል። የማያስተውል ህዝብ ይገለበጣል። ህሊናችንን እንጠቀም፣ ግንዛቤን እንውሰድ። ላመንበት ነገር ብቻ እንንቀሳቀስ። ያመኑበትን ነገር የሚያደርጉ እነዛ ሰዎች ተብለው ይጠራሉ። ሰው መሆን ማለት ልክ እንደኛ መሆን። ክቡሩ ሰው እንስሳ መሰለ፣ የተዋረደውን እንስሳ መሰለ። በአስተሳሰቡ በሴሰኛነቱ የእግዚአብሔርን ቃል ትቶ በመሮጡ ክቡሩ ሰው እንስሳ መሰለ ብሎ መጽሐፍ ቅዱስ ይናገራል። ዛሬ ወገኖቼ ክቡርነታችንን እንድንረዳ ከእንስሳ ልዩ ሆኖ የተሰጠንን ነገር እንድናስተውል፣ እንደ ሰው ግንዛቤያችን እንዲስተካከል፣ ህሊና እንዳለው ሰው እንድንኖር ያስፈልጋል። የማያስተውል ህዝብ ምን ይላል? ይላል መጽሐፍ ቅዱስ ይገለበጣል። ይህንን ነገር ስናገር ምናልባት በዚህ ነገር ላይ ማስተዋል በሚለው ነገር ላይ ብዙ መናገር እችላለሁኝ። ዋናው ነገራችን ስለ ማስተዋል እያወራን ከሆነ ህሊና ዋና ነገራችን ነው ብለናል። ህሊና ደግሞ መጽሐፍ ቅዱስ በጎ ህሊና ይኑር። አንዳንድ ሰዎች ይህን ክፍል አዲስ ኪዳን ሄዳችሁ መመልከት ትችላላችሁ። እምነትና በጎ ህሊና ይኑር ይላል። እኔ አማኝ ነኝ፣ እኔ ክርስቲያን ነኝ ብለው ይላሉ። እምነትን ብቻ ይዘው ለመሮጥ ሲፈልጉ በጎ ህሊናን አጥተዋል። በጎ ህሊናን ትተህ አማኝ ሆነ መቀጠል አትችልም። መጽሐፍ ቅዱስ
በአዲስ ኪዳን የሚመክረን ትልቁ ነገር እምነትና በጎ ህሊና ይኑር ነው የሚለው። እምነትና በጎ ህሊና ከሌለን ወገኖቼ በጣም ችግር ውስጥ ነው የምንገባው። እምነታችን ወዴት እንደሚመራን አናውቅም። እንደውም ሲናገር አንዳንዶች መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋል ነው የሚለው። መርከብ አለመሪ እንደሚጠፋ፣ አቅጣጫውን እንደሚስት፣ ኮምፓሱን እንደሚያጣ እንዲሁ አንዳንዶች በእምነት ነገር ጠፍተዋል። ምን ስለሌላቸው? በጎ ህሊና ስለሌላቸው። ወገኖቼ አማኝ መሆን ጴንጤ ነኝ ማለት ሰባኪ ነኝ ፕሮፌት ነኝ ማለት አይደለም የሚያዋጣው። በጎ ህሊና ይዘን ልንንቀሳቀስ ይገባል። የማያስተውል ህዝብ፣ የማይረዳ ህዝብ፣ ለነገሮች ግንዛቤ የሌለው ህዝብ ይገለበጣል። ለዚህ ነው ዙሪያ ገባውን መመልከት የሚኖርብን። እንደ ሰው፣ እንደ አስተዋይ ሰው ዙሪያውን ልንመለከት ይገባል። ትላንትና ጫፍ ጫፉን ነካክቼላችኋለሁ። እግዚአብሔር በአንድም በሌላም ይናገራል። ወገኖቼ ዛሬ ለኢትዮጵያ ምን አይነት ድምፅ እየመጣ ነው? እግዚአብሔር ምን አይነት ነገርን እያደረገ ነው? ወደድንም ጠላንም የሚሰማ ጆሮ የለው። እግዚአብሔር በአንድም በሌላም ይናገራል ብሎ ሰው ግን አያስተውለውም ይላል። እኛ ሳናስተውለው ቀርተን የእግዚአብሔርን ድምፅ ችላ ብለን ባለማስተዋላችን መንገድ ሄደን ከመጥፋታችን በፊት ዛሬም እንደ ሀገር እግዚአብሔር የሚናገረው ነገር አለ። ዛሬም ለኢትዮጵያ እግዚአብሔር የሚያስተጋባው ድምፅ አለ። እንዴት ነው እየኖርን ያለ ነው? ዙሪያችንን እየተመለከትን ነው ወይ? ምንድን ነው የሚሸተን? ከዚህ በኋላ ህይወት የሚገኝበትን መንገድ ነው እየሄድን ያለ ነው ወይ? ይሄ ለመንፈሳውያን ብቻ አይደለም ብያቸዋለሁ። እንደ ሀገር ነው እያወራሁኝ ያለሁት። እንደ ሀገር ስለ ህዝብ ነው የሚናገረው። ኦኬ። ስለዚህ ማስተዋል በጣም አስፈላጊ ነገር ነው። ይህንን ስል ምናልባት ኢትዮጵያ እኮ ብዙ አስተዋይ ሰዎች አሏት፣ ብዙ ጥበበኞች አሏት ምናምን ብላችሁ ልትሉ እንደምትችሉ አልጠራጠርም። እውነት ነው፣ ብዙ አስተዋይ ሰዎች ኢትዮጵያ ውስጥ አሉ። እኛ ኢትዮጵያውያን በዓለም ዙሪያ ላይ በአእምሮ የተባረክን ሰዎች እንደሆንም አልጠራጠርም። ግን የሚያስተውል ብሎ ህዝብ ነው የሚለው። ምን ማለት ነው? የግላዊ ማስተዋል እንዳለ ሆኖ በየግላችን ጥበበኞች፣ አስተዋዮች፣ ነገሮችን የምንመረምር ሆነን ሳለን ይህንን ማስተዋላችንን ይህንን መረዳታችንን አዋተን የጋራ አድርገን እንደ ሀገር ልንቆምበት እንደ ሀገር ልንጸናበት ይገባል። እኔ በዚህ ነገር ይህንን ቃል ሳስብ ስለ ህዝብ ሳስብ አሜሪካኖች በጣም ይገርሙኛል። ቀጣዩን ጄኔሬሽን የሚመለከቱ መቶ ዓመት አሻግረው ማየት የሚችሉ በጣም የሚገርሙ አባቶች ነበሯቸው። ለምንድን ነው ካላችሁ፣ ከኛ ከኢትዮጵያውያን የበለጠ ጭንቅላት ኖሯቸው ነው ብዬ አላምንም። አውሮፓና አሜሪካ ብትሄዱ ከኢትዮጵያውያን የበለጠ ግንዛቤ፣ የበለጠ የተከፈተ አእምሮ፣ እውቀት ምናምን ኖሯቸው ሳይሆን የጋራ ነገራቸው ላይ ግን ፐርፌክት ናቸው። በኢትዮጵያ አንድ ነገር አለ፣ ድር ቢያብር አንበሳ ያስር የሚባል አለ። በግላችን ብዙዎች ብርቱ ነን፣ በግላችን ብዙዎች አስተዋዮች ነን፣ በግላችን ብዙዎች ጠንካሮች ነን። ስለ ህዝብ ግን፣ ስለ አንድነት ግን፣ አብሮ ስለ መኖር ግን ስናወራ እርግማን ይሁን አላውቅም ችግር አለብን። አሁን መጽሐፍ ቅዱስ የሚናገርን የማያስተውል ግለሰብ አይደለም የሚለው፣ የማያስተውል ቤተሰብ አይደለም የሚለው፣ የማያስተውል ህዝብ ነው የሚለው። እነዚህ የበዙት ህዝቦች ያላቸውን ሀሳብ አዋጥተው ያላቸውን ግንዛቤ አዋጥተው በመረዳት በጥበብ አብረው መኖር ካልቻሉ ቀጣዩ ነገር መገልበጥ የሚባለው ነገር ነው። እንግሊዘኛው ፎሊንግ ይለዋል። መገልበጥ የሚለው ይሄ አክሮባት አይደለም ወይንም አትሌቲክ አይደለም፣ የሆነ ነገር መገለባበጥ ሳይሆን መገልበጥ፣ መውደቅን ነው የሚያሳየው። ታላቂቱ ባቢሎን እንዴት ወደቀች ብለው ሲነጋገሩባት እንደነበረው ታላቂቱ ባቢሎን እንዴት ወደቀች እንደተባለው እንዲሁ የሀገር ውድቀት አለ። ሀገር እንደ ሀገር እንድትቀጥል የሚያደርጋት የግለሰቦች መረዳት ሳይሆን የተዋጣ የግለሰቦች መቀባበል፣ የግለሰቦች አንዱ ለአንዱ የመረዳዳትና ሀሳብን አዋጥተው ለህዝብ የሚበጅን ነገር የማድረጋቸው ጉዳይ ነው። እኛ ግን በዚህ ነገር የተባረከን አይመስለኝም። ብዙ አስተዋዮች ሰዎች አሉ፣ ብዙ ጥበበኞች ሰዎች አሉ። ግን በሀሳብ እንዳንስማማ አንዱ ያለውን ሀሳብ አዋቶ ከአንዱ ጋር አዳቅሎ ለህዝብ የሚጠቅም ነገር እንዳያደርገው የሚከለክል ነገር ያለ ይመስለኛል። ምናልባት ይህንን ነገር በጾም በጸሎት የሚጸሉ በጣም ብዙ ሰዎች አሉ። ሁላችንም በቤታችን እንደምንጸል ያውቃሉ። ይሄ ነገር መሰበርም አለበት። በወንድማማቾች መካከል ጠብን የሚዘራ ክፉ መንፈስ መሰበር አለበት። ብዙ የሚያግባባ ነገር ኖሮን ብዙ የሚያቀባብል ነገር ኖሮን ሳለ ትንሽየዋን ነገር አንስተን ያለመግባባት፣ እንደ ህዝብ አብሮ ላለመቆም ትልቁ ምክንያት እሱ ነው።
ሰይጣን ምንም በወንድማማቾች መካከል ጠብን ቢዘራ እዛ ጋር ስራውን የሚጨርስ ይመስለኛል። ብዙዎቻችን የተዘራብንን ዘር ከላያችን ላይ ካልነቀልንና እኔ ያለኝን ነገር የኔን ፈቃድ የኔን ፍላጎት ትቼ ከወንድሜ ጋር መርጅ ማድረግ ካልቻልኩኝ፣ መቀላቀል ካልቻልኩኝ፣ መዋሃድ ካልቻልኩኝ፣ በሀሳብ መግባባት ካልቻልኩኝ፣ ግንዛቤ መረዳት ጥሩ ሆኖ ሳለ የኔ ግንዛቤ ከወንድሜ ግንዛቤ ውጪ ግንጥል ጌጥ እንደሆነ ካልገባኝ፣ ወገኖቼ ይሄ ነገር የሚያመጣውን ነገር ዛሬ ምንም የሰራዊት ጌታ እግዚአብሔር እንዲለኛል ብዬ ሳለ ለኢትዮጵያ ትንቢትን እናገራለሁ። የማያስተውል ሕዝብ ይገለበጣል። ብርቱነትን ትመለከታለ። የተባለው እኮ ተረቱም ራሱ የእግዚአብሔርን ቃል ብንተወው ተረቱ ድር ቢያብር አንበሳ ያስር፣ ከአንድ ብርቱ ሁለት መድኃኒቱ ተብሎ በተረት ተነግሮናል። ይሄ አባቶቻችን እንድንዋሃድ እንድንቀባበል ከኛ የሚያንሰውን ሰው እንኳን አብረነው እንድንሰራና አብረነው ለአንድ ነገር ሀሳባችንን እንድናስማማ የተመከርነው ምክር ነበር። ግን ይህንን ነገር ሁሉ ትተን ወገኖቼ በጣም በአደገኛ መንገድ ስንጓዝ እንታያለን። ይሄ አደገኛ መንገድ ሀገር የሚያፈርስ እንደ ሀገር እንዳንቀጥል ኢትዮጵያ የምትባል ሀገር እንዳትኖረን የሚያደርገን ነው። የማያስተውል ህዝብ ይገለበጣል ይላል። ታዲያ ምን እየተባለ ነው እዚህ ጋር ካላችሁ፣ ማስተዋላችንን እግዚአብሔር የሰጠንን ጥበብ በተለያየ ባዕድ ምድር በተለያየ በስደት ምድር የምንጠቀምበትን በትምህርት ያገኘነውን ቢሆን እግዚአብሔር ናቹራሊ የሰጠንንም ቢሆን የአእምሮ ክህሎትና ጥበብ ከወንድሞቻችን ጋር አዋደንና አስማምተን እንደ ህዝብ ጸንተን ታላቅ ሀገር ልንሆን እንችል ነበር። አሁን የመጣው ነገር በህዝብ መካከል ያለውን ነገር ነው ያልቻለው። መረዳቱ የሌለው በግለሰብ ደረጃ ሳይሆን በህዝብ ደረጃ ነው። ዶክተር አብይ ጥሩ ነገር አለው፣ ኢንጂነር እከሌ ጥሩ ነገር አለው፣ እከሌ ጥሩ ነገር አለው። እነዚህን መቀባበል ካልቻልን፣ የእኔ ሀሳብ ከአንተ ይበልጣል ብለን ካልን፣ የወንድማችንን ሀሳብ ጥለን ከሮጥን የሚቀጥለው ነገር ይሄ ነው የሚሆነው። ይሄ የእግዚአብሔር ድምፅ ነው። ምክንያቱም ይህንን ሀሳብ እግዚአብሔር በባሪያው በኩል ሲናገር ትውልድን አልፎ የሚሄድ ዛሬም ለእኛ በዚህ ዘመን ላለን ሰዎች እንደ ትምህርት የተጻፈልን ነገር ነው። ወደድንም ጠላንም ያለመቀባበል መጨረሻው መፍረስ መውደቅ ነው፣ ዲስትሮይ መሆን ነው። እግዚአብሔር ከዚህ ደግሞ ምድራችን ይጠብቅ። አውቀነዋል ወይ? ወዴት እየሄድን እንደሆነ ተረድተነዋል ወይ? ግንዛቤ ውስጥ አለን ወይ? ይህንን ነገር እንዴት ነው እየተመለከት ነው ያለ ነው? ለዚህ ነው መጽሐፍ ቅዱስ በአዲስ ኪዳን ወንድሜ ከእኔ ይሻላል ብሎ ይቁጠር ነው የሚለው። አያችሁ፣ አቆጣጠራችን ካልተስተካከለ ላይሻል ይችላል እኮ። አንተ ባችለርና ምናምን ምናምን ሊኖር ይችላል፣ እኔ ደግሞ ምንም ሰርተፍኬት ላይኖረኝ ይችላል። እኔን ግን ከናከኝ እዛ ጋር ነው ያንተ ውድቀት የጀመረው። የእኔ ውድቀት የአንተ ውድቀት እንደሆነ ካልተረዳ የከሌ ውድቀት የኔ ውድቀት እኔን ምንም አይነካኝም፣ እኔ በስደት ምድር ነው ያለሁት፣ እኔ በምናምን ብለህ ልትዝናና ልትዘባንን አትችልም። የኢትዮጵያ ውድቀት የሁላችንም ውድቀት ነው። በስደት ምድር ላይ ያለነውን ሰዎች በቀጥታም ሆነ በተዘዋዋሪ ይነካናል። የወንድሜ ውድቀት የኔ ውድቀት ነው። የወንድሜ ከፍታ የኔ ከፍታ ነው። እንደ ሀገር ልንሃድ፣ እንደ ሀገር ልንቆም፣ እንደ ሀገር ልንጠነክር የምንችለው ሀሳባችንን ስናዋጣ ብቻ ነው። ስሙኝ ስሙኝ፣ የኢትዮጵያ ሀገሬ ልጆች፣ የማያስተውል ሕዝብ ይገለበጣል ይላል መጽሐፍ ቅዱስ። ዛሬ እንድናስተውል ነው የምንለመነው። ስለ ሃይማኖት አይደለም የማወራው፣ ስለ ሰውነት ነው የማወራው። ሰው ሰው ሆኖ ከተፈጠረ ከእንስሳ የሚለየውን ነገር በመረዳት በማስተዋል ነገሮችን ሊያደርግ ይገባል። እንስሳ ብቻ ነው ለስሜቱ የሚገዛ ስሜቱን የማይቆጣጠር። በስሪያ ጊዜ ጥይት ብደቅኑበት መትረየስ ብደቅኑበት የፈለገውን ነገር ከማድረግ የማይከለከል የማያስብ ስሜቱን የማይገዛ ጨለምተኛ እንስሳ ብቻ ነው። ሰው ግን ይለያል። እንደ እንስሳ ስሜት ሊኖረን ይችላል። ስሜታችንን ግን ማኔጅ እናደርገዋለን እንጂ ስሜታችን እኛን አይነዳንም። ተነስ ሲባል የሚነሳ ቁጭ በል ሲባል የሚቀመጥ እንስሳ ብቻ ነው። እንደ ህዝብ ልናስብ ይገባል። አንዳንድ ጽንፈኞች ለኪሳቸው፣ ለታዋቂነታቸው፣ ለራሳቸው ክብርና ስልጣን ሲሉ እንደ ቧንቧ የሚከፍቱትና የሚዘጉት ህዝብ መኖር የለበትም። ህዝብ አስተዋይ ሊሆን ይገባል። ህዝብ የሚረዳ ሊሆን ይገባል። ነገሮቻችንን ልንረዳ ይገባል። የኔን ስልጣን ለማስጠበቅ ሲባል በስሬ የሚወዱኝን ሰዎች እንደፈለግኩኝ ላንቀሳቀሳቸው ከጀመርኩኝ እነዚህ የሚንቀሳቀሱትን ሰዎች ነው የምመክረው። እንደ ህዝብ መረዳት የላችሁም ወይ? እንደ ህዝብ ግንዛቤ የላችሁም ወይ? አንድን ሰው ግደል ስለተባልክ ተነስተ ትገድላለህ ወይ?
ወይንስ ደግሞ አምነህበት ነው ነገሩን የምታደርገው? አያችሁ፣ ግንዛቤያችንን ተመርኩዘን የምናደርገው ነገር ላላመንክበት ነገር ሩጥ ተብለ ለምትሮጠው ነገር ዋጋ ቢያስከፍል ምስኪን ነህ። ላመንክበት ነገር ግን ስትኖር አንተ የተባረክ ነህ። ያመንክበት ነገር ብትሞትለት እንኳን መክሊት አለ፣ ዋጋ አለ። ላመንበት ነገር እንኑር፣ ላመንበት ነገር እንሩጥ። ሩጥ ስትባል ተነስተህ አትሩጥ። አንተ እንስሳ አይደለም፣ ክቡር ሰው ነህ፣ ህሊና አለ። እግዚአብሔር ያከበረ ሰው ብለው የጠራ ግንዛቤን ሰጥቶ ነው፣ በጎ ህሊና ሰጥቶ ነው ነገሮችን የምንመለከትበት። በጎ የሆነ ህሊና ሊኖረን ይገባል። ብዙዎች ክቡርነታቸውን ረስተዋል። አህያ እየተገረፈ እንደሚሄድ እንዲሁ በሰዎች ቃል ኦሽ እየተባሉ ጎድን እየተባሉ የሚሄዱ ብዙ ሰዎች አሉ። እግዚአብሔር ህዝባችንን እንድንመለከት በቀጥታም ሆነ በተዘዋወሪ ነግሬያቸዋለሁ። እኔ የኢትዮጵያ መውደቅ አይመለከተኝም ብለን ልንል ከጀመርን ይሄ ራሱ እንስሳነት ነው፣ አለማስተዋል ነው፣ አለመረዳት ነው። እግዚአብሔር ብዙ ነገሮችን እያሳየን ነው፣ ብዙ ነገሮችን እያሳየን ነው። በሀገር ደረጃ ሶሪያውያኖች ተሰደው መጥተው ምድራችን ላይ ሲገቡ አንድ ነገር ዋው፣ ለካ እንደዚህ ነው የምንሆነው ብለን ማለት አለብን። በተወለድክበት ህትብት በተቀበረበት ምድር ላይ በዘርና በባህል የማትለያየውን ወንድም ተስማምተ መኖር ካቃተ በዘር በቋንቋ ወደማትመስለው ህዝብ ትሰደድና ትለምናለ፣ እንጀራ ትለምናለ፣ በር ታንኳኳለ። ትናንትና የነበረ ነገር ይናፍቃል። በገዛ እጅ እንደ ጣልከው ታውቅና ትጸጸታለ፣ መልሰ ላታገኘው ትችላለ። የማያስተውል ህዝብ የምላችሁት ምንድን ነው? ይሄ ድራማ ነው እንዲህ? አይደለም እኮ የሶሪያውያን ተሰዶ ምድራችን ላይ መግባት ድራማ አይደለም፣ እውነት ነው፣ ሪል ነው። ለምንድን ነው ይህንን ነገር ማስተዋል ያልቻል ነው? የነገይቱ ኢትዮጵያ የት ልትደርስ ነው? እኔ ጉልበት አለኝ፣ እኔ ጡንቻ አለኝ፣ አሁን የመጣልኝን እድል ተጠቅሜ አንዱን ብሔር ጨኩኜ ስልጣንን እይዛለሁ፣ ተዘልዬ እቀመጣለሁ ብለህ ካሰብክ እነግርሃለሁ፣ ሞኝ ነህ፣ አላስተዋልክም፣ ትገለበጣለህ። የእግዚአብሔር ቃል ይነግራል። ወንድምህን ረግጠህ ልትኖር አትችልም፣ አትችልም። ደም ይፈሳል፣ ብዙ ሰው ይጠፋል። ይሄ በቃ የሶሪያ ታሪክ ይደገማል እያልኳችሁ ለማስፈራራት አይደለም፣ እውነት ነው የምነግራችሁ። እናንተ ኢትዮጵያውያን በምድሬ ጫፍ ያላችሁ ሁሉ ይህንን ስሙ። መጽሐፍ ቅዱስ ነው የሚናገረው። የማያስተውል ህዝብ የሚያየውን ነገር የሚሰማውን ነገር ዋው ብሎ የማይረዳ ህዝብ ይገለበጣል ነው የሚለው መጽሐፍ ቅዱስ። ምንድን ነው የምንረዳው? ምንድን ነው የምናየው? ሆኖ በማያውቅ ሁኔታ ሰላማዊ ኤርፕሌን መሬት ላይ ተከስክሶ ብዙ ሰዎች ሲሞቱ ምንድን ነው የምንረዳው? ምንድን ነው እያመላከተን ያለው? ዛሬ በተባለ ጊዜ ወንድሜ ልንገር፣ ምንም ላይኖር ይችላል። ዛሬ በተባለ ጊዜ የበታችነት ስሜት ሊሰማ ይችላል። ይህንን ነገር ግን ማኔጅ የምታደርገው የምትቆጣጠረው ኢትስ ኦኬ ነገ መልካም ይሆናል ብለህ የምታልፈው እንጂ ከባዶነት ተጨቁኛለሁ ተረግጫለሁ ከሚለው አስተሳሰብ ተነስተ ወንድምን ለመግደል ከጀመርክ እንደ ሀገር ተያይዘን እንጠፋለን። ይህን የምላችሁ የትኛውንም ብሔር ደግፌ የትኛውንም ብሔር ነቅፌ አይደለም። እንደ ሀገር ልንያያዝ ይገባል። እንደ ሀገር አንድን ነገር የምንረዳበት የጋራ የሆነ መረዳት ሊኖረን ይገባል። ብዙ ጠቢባኖች አሉ፣ ብዙ ምሁራኖች አሉ፣ ብዙ ዶክትሬቶች፣ ብዙ ኢንጂነሮች አሉ። እነዚህ ሁሉ ግን ያላቸውን ነገር ከወንድሞቻቸው ጋር አዳቅለው ሀገርን ለመምራት ሀገርን ለማቆም ካልተጠቀሙበት ምድሬ ኢትዮጵያ አደጋ ላይ ነች። ይህንን ደግሞ በእግዚአብሔር ቃል ሆኜ እንደ ትንቢት እናገራል። ትንቢት ነው የምናገር። ልብ በል ወገኔ፣ ስማ ወገኔ፣ እግዚአብሔር እየጠራ ነው። ወደ ማስተዋል ተመለስ። በስሜታዊነት አትሂድ። ሰው ነህ፣ የከበረ ህሊና አለ። እግዚአብሔር ከእንስሳ ልዩ ያደረገ በማስተዋል ነው። ክቡሩ ሰው እንደ እንስሳ ሆነ ተብሎ እንደተጻፈ እንደ እንስሳ አትመላለሱ፣ እንደ እንስሳ አትሂዱ። ግንዛቤ የሚባል ነገር አለ። ይህንም ባደርግ ምን ሊመጣ ይችላል? ይህንም ባላደርግስ ምን ሆናለሁ? ዛሬ በተባለ ቀን ብረገጥ ምን ይገጥመኛል? የእኔ መበደልስ አይበልጥም ወይ ከወንድሜ መሞት? አያችሁ፣ ሞትና በደል ተበድያለሁ ብለው ሲሉ ለወንድማቸው መበደልን ሳይሆን የሚመለከቱት ሞትን ነው የሚመለከቱት። ገጀራ ማንሳት፣
ቆጨራ ማንሳትን ነው የሚፈልጉት። በቆጨራና በገንጀራ ህይወት አይገኝም። ህይወት የሚገኘው በማስተዋል ነው። ሀገራችን እንደ ሀገር ልትቀጥል የምትችለው በማስተዋል ነው። አንድነት ያዋጣናል። አንድነት ይበጀናል። በመካከላችን የገቡ የሰረጉ የጠላት ሀሳቦችን የሚያከፋፍሉ ሀሳቦችን በሙሉ አውጥተን ልንጥል ይገባል። የሚሰማ ጆሮ ያለው ይስማ። አንድ ጊዜ አንድ ተረት ሰማሁኝ። ሶስት በሬዎች ነበሩ። አንደኛው ቡኒ ነው፣ ሌላኛው ጥቁር ነው፣ ሶስተኛው ደግሞ ነጭ ነው። ሶስቱን በሬዎች ሌሊት ጅቦች መጥተው ሊበሏቸው ሲፈልጉ አልቻሉም። ዙሪያቸውን ገጥመው አስቸገሯቸው። ከዛ ጠጋሉና ለነዚህ ነገሯቸው። ለጥቁሩ ምን አለው አንደኛው ጅብ ጠጋ ብሎ፣ አንተ እኮ ጥቁር ነህ። እነዚህ ናቸው እኮ ያኛውም ቡኒውም ይታያል ነጩም ይታያል። አንተ እኮ አላየንህም። ማንም የትኛውም ጅብ አያይህም፣ የትኛውም ጅብ አያይህም። ስለዚህ ራስህን አድን። ለምንድን ነው ለእነሱ ብለህ እንቅልፍን አጥተህ ከእኛ ጋር ስትደባደብ የምታድረው ብሎ አለው። መልካም የሚመስል ምክር፣ አይገርማችሁ? በጎ የሚመስል ምክር። እውነት ነው። እኔ ለነጩ በሬ ብዬ፣ እኔ ለቡኒው በሬ ብዬ፣ እኔ እንደሆነ እግዚአብሔር ጥቁር አድርጎ ፈጥሮኛል፣ ማንም አያየኝም፣ በሰላም እኖራለሁ፣ እነሱን ትቼ መሄድ አለብኝ ብሎ ተነጥሎ ሄደ። በጣም በሚገርማችሁ አይነት ሁኔታ የመጀመሪያው ተበይ እሱ ነው። ብቻውን ተገኘ፣ ተበላ። አሁንም ሁለቱ ስራ በዛባቸው እንጂ ራሳቸውን እየተንከላከሉ ራሳቸውን እየጠበቁ በሚኖሩበት ጊዜ ይሄው ጅብ መጣና ለቡኒው አንድ ነገር ነገሩ። አንተ እኮ ቡኒ ነህ፣ አንተን ለማየት ትንሽ አስቸጋሪ ነው፣ ነገር ግን ይሄ ነጩ ከርቀት ነው የሚጠራን፣ ከርቀት ይታያል። ከዚህ ጋር ለምን እንቅልፍን ስታጣ ታድራለህ? ተለይተው ብቻ ኑር፣ በሰላም ትተኛለህ አለው። ይሄ ቡኒው በሬ እውነትም እኔ እንደዚህ ነኝ አለና ለነጩ በሬ ብዬማ እንቅልፌን ሳጣ አላድርም ብሎ ሄደ። እሱም ወዲያው ተበላ። ሶስቱንም ነጣጥለው በሏቸው። አሁን ኢትዮጵያ ምድሬ ነጣጥሎ ሊበላ ያለ ጅብ አለ። የጅብ መንፈስ እኔ ከየት እንደመጣ እርግጠኛ ሆኜ አልናገርም። ከግብፅ ሊሆን ይችላል፣ ከሳውዲ አረቢያ ሊሆን፣ ከየት እንደመጣ ግን አላውቅም። ምድሬን ግን ነጣጥሎ ሊበላ ያለ ቀን ወጥቶላል። አንተ ጎበዝ ነህ፣ አንተ ብርቱ ነህ፣ በዚህ ነገር ተጠቅመ ወንድምን ትተህ ሂድ፣ እርገጠው፣ ግደለው፣ ጨፍጭፎ፣ አንተ ግን ይሆንልሃል ብሎ የሚል በወንድማማቾች መካከል አብሮ ይህንን ያህል ዘመን የኖረውን ነገር እንደተበደለ አድርጎ የተበዳይነትን ስሜት እያስተጋባ ከወንድም ጋር ሊያገዳድል የመጣ ጅብ አለ። ብራዘር ንቃ። ራሱ ነው የሚበላ። አንድነታችን ጠብቆን ነበረ። አብረን መሆናችን ከጠላት አድኖን ነበረ። ኢትዮጵያዊነት ብዙ ጊዜ አልደፈር ባይነት እንደሆነ ጣሊያንን ከማባረር ተነስቶ በተለያየ ጊዜ ወገኖቼ ምድራችንን ፕሮቴክት አድርገናል። ይሄ ደግሞ ለአፍሪካም ክብር ሆኖ እስከዛሬ ድረስ ይነገራል፣ እስከዛሬ ድረስ ይዘከራል። አልደፈር ባይነታችንን ተመልክቶ አልነካ ባይነታችንን ተመልክቶ በመካከላችን ገብቶ ወሬ እያወራ እሱ እኮ እንደዚህ አድርጓል፣ አንተ እኮ እንደዚህ ሆናል እያለ አንድነታችንን ከበታተነ በኋላ ሊበላን የተዘጋጀውን በውጪ ያለውን ጅብ እንዳሰሙ ለምናችኋለሁ። ለኢትዮጵያ አገሬ ማስተዋል እግዚአብሔር እንዲሰጥን ይለምናል። አስተውል ወገኔ፣ ከእኔ ውጪ ምንም ነ። አስተውል ወገኔ፣ ከወንድም ውጪ ምንም ነ። ብርታትን ልትናገር ትችላለህ። ከእኔ የተሻለ ነገር ሊኖር ይችላል፣ አልጠራጠርም አለ። ነገር ግን እነግራለሁ፣ ከእኔ ተለይተ በሄድክ ጊዜ ትበላለህ። ከወንድም ተለይተ በሄድክ ጊዜ ትበላለህ። ይሄ የቃየል መንፈስ ነው። ወንድሞቻቸውን እያወጡ የሚገድሉ የወንድሞቻቸውን አናሳ አመለካከት በመመልከት እንደዚህ የሚያደርጉ ሰዎች የጅብ ራቶች ናቸው። ኦኬ፣ የመጨረሻውን ሀሳብ ልመልከት። ስለዚህ ማስተዋል ብለን ስንል በግለሰብ ደረጃ ብርቱ የሆነ ማስተዋል ያላቸው ግለሰቦች እንዳሉ ምንም ጥርጥር የለኝም። ነገር ግን እንደ ሕዝብ የአንደኛውን ሀሳብ ከአንደኛው ጋር የአንደኛውን መረዳት ከአንደኛው ጋር አዳቅለንና አዋህደን ሀገራችንን ልናጠነክራት፣ ልናስውባት፣ እንደ ሀገር አጽንተን ልናቆማት ይገባል። የአባቶቻችን ልጆች ነንና ብሂል አስረክበውናል። ከአንድ ብርቱ ሁለት መድኃኒቱ። ድር ቢያብር አንበሳ ያስር። ድር እንዴት ነው አንበሳ ያስረው? ብርቱ ነው፣ ጠንካራ ነው። ምንም ስስ ለብቻው ደካማ ቢመስልም ከአንደኛው ድር ጋር ሲገናኝ ጠንካራ ነው። ድር ጠንካራ ነው። ጥንካሬያችን አንድነታችን ነው። ጥንካሬያችን አብሮነታችን ነው። በጋራ እንድናስብ እንደ ህዝብ ማስተዋላችንን እንድንጠቀምበት እግዚአብሔር ሁላችንም የሚለው መገልበጥ የሚለው ቅድም ነግሬያቸዋለሁ። አክሮባት መስራት አይደለም። የማያስተውል ህዝብ
በጋራ የማይሰራ ህዝብ፣ በጋራ የማይገነዘብ ህዝብ፣ ለአንድ ነገር እኩል የሆነ መረዳት የሌለው ህዝብ፣ ለየግላችን የሆነ ነገር ስንመለከት በየግላችን ስለዛ ነገር ኮንክሉድ ማድረግ እንችላለን። ይሄ ኮ እንዲህ ነው፣ ይሄ ኮ እንዲያ ነው ብለን ማለት እንችላለን። በጋራ ግን ስለ አንድ ነገር ግንዛቤ ከሌለን፣ የጋራ መረዳት ከሌለን ወገኖቼ፣ እነግራችኋለሁ የመጨረሻው ስቴፕ መገልበጥ ነው የሚባለው። ይሄ መገልበጥ ደግሞ አክሮባት መስራት አይደለም፣ ዲስትሮይድ መሆን ነው፣ ፎል ማድረግ ነው፣ መውደቅ ነው፣ መጥፋት ነው። እግዚአብሔር ከዚህ ይጠብቀን። ምን እያወራው እንደሆነ ጥያቄ እንደሚሆንባቸው አልጠራጠርም፣ ግን ቅድም ምሳሌ ነግሬያቸው ሶሪያ ምድር እየፈረሰች ነው። ህዝብ እንደ ህዝብ ሊቀጥል የማይችለው ምግብ ስላጣረን፣ ህዝብ እንደ ህዝብ ሊቀጥል የማይችለው እውቀትም ግላዊ እውቀትም ስለሌለው አይደለም፣ አብሮነትን ስላጣ ብቻ ነው። ምግብ ኖሮ የተመቻቸ መኖሪያ ተሰጥቶ እንደ ህዝብ ልትቀጥል የማትችለው መረዳት ስለሌለ ብቻ ነው። ወገኖቼ አለመብላታችን አያጠፋንም፣ ድህነታችን አያጠፋንም። እርግጠኛ ሆኜ ነግራችኋለሁ፣ እግዚአብሔር ነው ምስክሬ። ኖረናል፣ ከዓለም መጨረሻ ድሆች ተብለን በፍቅር ኖረናል፣ በሰላም ኖረናል። ዛሬ ያስቸገረን ድህነት አይደለም፣ ዛሬ ያስቸገረን ጥላቻ ነው። ሊያጠፋን የወጣው ረሃብ አይደለም። ረሃብ ላይ መረባረብ ጥሩ ነው፣ የተራቡትን መርዳት የሁል ጊዜም ስራችን ነው። አሁን ግን የሚያጠፋን ወገኖቼ አለመቀባበላችን ነው፣ አለመያያዛችን ነው፣ አለመዋደዳችን ነው። አንዱ በወንድሙ ላይ ጓሮ ገብቶ ሰይፍ መሳሉ ነው። እየጠፋን ያለነው በዚህ ምክንያት ነው። ጠላቶቻችን እኛ ውስጥ ሰርገው ሊገቡ አልቻሉም። ነገር ግን ከበፊት ጀምሮ እናንተም እንደምታውቁት ባንዳ የሚባል አለ። ባንዳ፣ የጠላት ባንዳ፣ የጠላትን ሀሳብ የሚሰማ የጅቡን ምክር የሚሰማ መጥቶ እኔ ብርቱ ነኝ አንተ ደካማ ነህ ብሎ ብርታቱን ተማምኖ ትቶ ሊሄድ ሲጀምር አንድ እርምጃ ሳይራመድ ቀድሞ የሚበላ ሞኝ በሬ፣ ሞኝ በሬ። እኔ ጥቁር ነኝ ማንም አያየኝም፣ እኔ ብርቱ ነኝ እንደዚህ ነኝ ብሎ ሲራመድ ይበላል። ስለዚህ ከባንዳ ምክር፣ የጠላትን ሀሳብ አስርገው ከሚያስገቡ ሰዎች አስተሳሰብ ልንቆጠብ ይገባናል። የጠላት ወዳጅ የለውም። ጥሩ ጥሩ ምክር ቢመክርም ጥሩ ጥሩ ሀሳብ ቢያመጣልም ወገኔ፣ የጠላት ደግ የለውም፣ የጠላት ብርቱ የለውም። እጅህንና እጅህን በተለያዩ ሁለት መኪናዎች አስሮ ይገነጥልሃል። በህይወት ሳለ በሳት ያቃጥልሃል፣ ያሰቃይሃል። ብቻህን መገኘትህ ነው የሚፈለገው። ዛሬ ጎበዝ ያለ በርታ ያለ ነገ ለአንተ ሹመትና እልቅና ሊሰጥህ ከመሰለ ተሞኝታል። በማረከ ጊዜ፣ ብቻህን ባገኘ ጊዜ አይንህን ያወጣዋል፣ መጫወቻ ያደርግሃል። ክፉን የመሰለ ወንድም ይናፍቃል። እያለቀስክ ብትፈልገው አታገኘውም። ይህንን ትንቢት ነው የምናገረው። ዛሬ በተባለ ጊዜ ከፋብኝ፣ ጠመመብኝ፣ ግፍ ተደርጎብኛል፣ ተረግጫለሁ፣ ስፍራዬን ተነቅ የምትለውን ነገር አቁመ። ግፈኛ ነው ብለህ ካመንከው የሀገር ተወላጅ ጋር በሰላም መኖር ካልፈለግ እነግርሃለሁ፣ ነገ ከነጎዲያ ከዚህ የባሰ ነገር ይጠብቃል። ጉልበትን ተማምነ ወንድምን በድሎኛል ብለህ እንደ በደሉ ልትመልስለት ስትነሳ እነግርሃለሁ፣ ውድቀት የዛን ጊዜ ይጀምራል። ከዚህ የከፋ ጠላት አለ። ከዚህ የከፋ ወንድሜ በድሎኛል ብለህ ከምትለው አጠገብ ያለውን ሪዲኩል ማድረግ ከጀመርከው ወንድሜ የከፋ ጠላት አለ። በውጪ የማያስተውል ህዝብ ይገለበጣል። የሚሰማ ጆሮ ያለው ይስማ። እንደ ሀገር ልንነቃ ይገባል። የእግዚአብሔር ቃል ምክር ለህዝብ ነው፣ ለግለሰብ አይደለም፣ ለቤተሰብ አይደለም፣ ለህዝብ ነው፣ ለሀገር ነው ይሄ ምክር። እግዚአብሔር ቆይቷል በውስጤ ካስቀመጠ፣ ዛሬ ለኢትዮጵያ ሀገሬ በጣም በደስታ ኃላፊነትን በመወጣት መንፈስ ነው የምናገረው። ይሄ ነገር በሁሉም ዘንድ የተሰማ ይሁን፣ በሁሉም ዘንድ ተቀባይነትን ያገኘ ይሁን። ተናግሬ ነበር ለማለት አይደለም የተናገርኩት። የእግዚአብሔር ቃል እንደዚህ ይለናል። በእግዚአብሔር ቃል ነው ልንኖር ልንጸና የምንችለው። አለቀ። እዚህ የምንኖርበት ምድር አሜሪካ ላይ በጣም ብዙ እርክሰቶችና ክፋቶች አሉ። ነገር ግን እነግራችኋለሁ፣ ያልጠፉት ተያይዘው የቀጠሉት በአንድነታቸው፣ በመቀባበላቸው። በሀሳብ ቢለያዩም ጥላቻ ውስጥ ግን አይገቡም፣ ይቀባበላሉ። አንዱ ፓርቲ ከአንደኛው ፓርቲ እስከ ጥግ ድረስ ይነጋገራል፣ ሲወጣ ግን ተቃቅፎ ይሄዳል። አብረው ምግብ ይበላሉ፣ ኢንዶርስ ይደራረጋሉ።
ወንድሙ ላይ በር የዘጋ ክፋትን የሚናገር ክፋትን የሚያስብ ሰው እንዴት ሆኖ ነው እንደ ሀገር ሊቀጥል የሚችለው? እግዚአብሔር ይህንን ጥላቻ ከወንድሞቻችን ልብ ላይ ዛሬ ከኢትዮጵያ ላይ በኢየሱስም ይስበረው። ጥላቻ ከውስጣችን ይወገድ። ሳናቀው የተዘራብን የጠላት ዘር ከልባችን ላይ በኢየሱስም ይነቀል። ዘሩ ተዘርቷል። ይሄ ዘር ግን ከበቀለ የማንወጣው ዳ ውስጥ እንገባለን። የጥላቻ ዘር ተዘርቷል። እያየን ያለ ነው። ልንክደው አንችልም። ይሄ ዘር ግን ወገኖቼ ደግሜ እናገራለሁ፣ ከበቀለ የማንወጣው የማናጣፋው ነገር ውስጥ ነው የምንገባው። የሚሰማ ጆሮ ያለው ይስማ። የእግዚአብሔር ቃል ይናገራል፣ የማያስተውል ሕዝብ ይገለበጣል። እግዚአብሔር እንድናስተውል እንደ ሀገር እንደ ሕዝብ ጸንተን እንድንኖር ሁላችንንም ይርዳል። እወዳችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። በጣም በትልቅ ትህትና ይህንን መልእክት እንደ ሀገር እንደ ኢትዮጵያዊ ለህዝቤ እንድታደርሱልኝ እለምናለሁ። ሻሎም፣ መልካም ጊዜ፣ ተባረኩም።